በመገብ ችግር ሊፈጠር ስለሚችል ምግብ በመንበላበት ሰዓት ላይ እዚያ አካባቢ ያለው ነገር ሁሉ ማስራት ይችላል። ምናልባትም ከአንድ ቦታ ላይ ርጭት ሲናካሄድ ቆይተን ሌላ ማሳ ላይ ወይም ወደ ሌላ ቦታ የምንሄድ ከሆነ ግን ከርጭት ካካሄድንበት ቦታ ላይ ራቅ ብለን የለበስናቸውን ኮፍያ፣ መነጽር፣ የአፍና የአፍንጫ ማስክና የእጅ ጓንታችንንም አጥበን ካቀዳን በኋላ ቦትና ቱታዎቹን ሳናወልቅ ወደ ሌላኛው ማሳ ላይ የሶስት ቀን ስልጠናችን እያንዳንዱ አርሶ አደር ሰብልን ሲያመርት ተባይ ሊከሰት ይችላል፣ አረም ሊከሰት ይችላል። ስለዚህ እነዚህን ስለ ተባይ ባህሪያት፣ ስለ አረም ባህሪያት፣ እነዚህ ተባይና አረም ሲከሰት ሊወሰዱ ስለሚገባቸው ጥንቃቄዎችና ምናልባትም ተባይና አረም ሲከሰት በማሳ ላይ ጣሰሳ በማካሄድ ሁሉን በሚያዳረስ መንገድ የተከሰተውን የአረምና የተባይ አይነት በመለየት ወደ ቅርብ ባለው የባህላዊ የመከላከያ ዘዴዎችን እንድንወስድ በተገባበ ባህላዊ መከላከያ አካባቢን በማጽዳት ባዮሎጂካል የመሳሰሉትን እርምጃ በመውሰድ የግድ ኬሚ ከ2% በላይ የጉዳት መጠኑ ከደረሰና ኬሚካል መጠቀም አስፈላጊ መሆኑን ካረጋገጥ ቅርብ ባለው የኬሚካል አከፋፋይ እና ህጋዊና ትክክለኛ የሆነ ከሚያከፋፍል ኬሚካል መግዛት የግድ ነው የሚሆነው። ስለዚህ ኬሚካል ከመግዛታችን በፊት ተመሳሳይ የሆኑ ህገወጥ የሆኑ ኬሚካል ስላሉ እንዴት ነው የምንለያቸው የሚለውንም ነገር የትምህርታችን አካል አድርገን ትክክለኛ ኬሚካል ከሆነ እዚህ ላይ ከ28-30 የሆኑ መግለጫዎች አሉ። ስለዚህ የመጀመሪያው ነገር በአማርኛና በእንግሊዘኛ የተጻፈ መሆኑንና በግብርና ሚኒስቴር እውቅና የተሰጠው መሆኑን ማረጋገጥ መቻል አለብን። ከዚህ አንጻር እዚህ ላይ የቶክሲክ የመርዛማነት መጠኑ ቢጫ ነው፣ አረንጓዴ ነው፣ ቀይ ነው። ስለዚህ አራቶች የቶክሲክ የመርዛማነት መጠን እንዳለ ተምረናል። ቀይ ከሆነ ተባይ ያጠፋል፣ ለአረም አጠፋል፣ ግን የመርዛማነት መጠኑ ከፍተኛ ነው። ስለዚህ ለሰዎችም ለአካባቢውም አየር ሊበክል ስለሚችል ሁለቱን ከቢጫና ከሰማያዊ የትኛውን ነው የምንመርጠው? ሰማያዊን እንመርጠዋለን ማለት ነው። ምናልባትም ቀይ፣ ቢጫ፣ ሰማያዊና አረንጓዴ ቢኖር የትኛውን እንመርጣለን? አረንጓዴ ያለውን እንመርጣለን ማለት ነው። ምክንያቱም አረንጓዴነት ያለው የመግደል መጠኑ ቀይ ምልክት ካለው ጋር እኩል ቢሆንም አካባቢው ላይ በተለይ ርጭት ለሚያካሄዱ አርሶ አደሮች የመርዛማነት መጠኑ ቀዩ ከፍተኛ ስለሆነ አረንጓዴ ያለው ደግሞ መጠነኛ ስለሚሆን እዚህ ላይ ኬሚካሉ ላይ በተቀመጠው መመሪያ መሰረት በማንበብ በሚያዘን መሰረት ሙሉ አልባሳትን ተጠቅመን በተለይም ኬሚካሉ እንደየ ተባው ባህሪ ሰዓቱን ጠብቀን ጠዋት ሊሆን ይችላል ተባው የሚታየው ጠዋት ላይ፣ አንዳንድ የተባይ አይነቶች ደግሞ ቀን በሙሉ ተደብቀው ውለው ሌሊት የማጥቃት ስራ የሚሰሩ ከሆነ ሌሊት እንደየ ተባው አይነት ርጭት ማካሄድ መቻል አለብን ብለን ተምረናልና ስለዚህ አንድ ፈቃደኛ የሆነ ሰው ወጥቶ አልባሳቱን ትክክለኛውን አልባሳትን እንዲያሳየን እንፈልጋለን። የተማርነው መጀመሪያ ላይ ቱታ ይለብሳል፣ ከዛ በኋላ ያፍ ማስክ ያደርጋል፣ ከዛ በመቀጠል መነጽር ያደርጋል፣ ኮፍያ ያደርጋል፣ መጨረሻ ላይ የእግር ቦት ካረገ በኋላ የእጅ ጓንቱን ለብሶ ኬሚካሉን በምን ያህል መጠን በምን ያህል ውሃ መዋሃድ አለበት የሚለውን ነገር አካሄዶ እዚህ በሚያዘው አግባብ መሰረት ርጭቱን አካሄዶ ሲያጠናቅቅ መጨረሻ ላይ እጁን በሳሙና ጓንቱን ከታጠበ በኋላ ከኮፍያ ላይ ጀምሮ መነጽሩን ያወልቃል፣ ያፍ ጓንቱን ያወልቃል፣ ያፍ ማስኩን መጨረሻ ላይ ምንድን የሚያደርገው ቱታውን ቦቱን አውልቆ ቱታውን ካወለቀ በኋላ እንደዚህ ወደ ኋላ እያደረገ ሄዶ የእጅ ማስኩን ያወልቃል።
የጎን ስፋት ከባድ ነው ተቀላላ ሰልታኝ አይደል ነው ወንበጫ ትንሽ ጠበቅ ያለ ነው ሞት ላይ ነው ማምጣና ነገሮች ስለዚህ አሁን ቁጣውን ለበሰ አሁን እዚች ላይ ያፍ ማስካ ካረገ በኋላ ምንድነው መነጽር ነው አይደል መነጽር አሁን እዛ ስላላመጣ ነው መነጽር በሶስተኛ ደረጃ ያደርጋል ማለት ነው መነጽር አረገ አራተኛ ደረጃ ኮፍያው ይጣላል ከዛ በኋላ በአምስተኛ ደረጃ ምንድነው የሚያደርገው ቦት ይጠቀማል ማለት ነው ቦት ሲያረግ እዚህ ላይ ቱታውን ከውስጥ ነው ከላይ ነው ማድረግ ያለበት ከላይ ነው ለምን ከላይ ኬሚካል ቱታው አካባቢ ላይ ያለው ነገር ምናልባትም በተለያየ ገጠም በአየር አካባቢ ላይ የመጣው ቱታውን የነካውን ነገር በሙሉ ወደ ቦት ውስጥ ላይ ሲያገባ ወርታች አውቶማቲካሊ ወደ መሬት ይወርድ ማለት ነው። ስለዚህ ምንድነው የሚቀረው መጨረሻ ላይ የእጅ ጓል ያረጋለው እዚህ የእጅ ጓንት ሲያረግ ምንድን የተነጋገረው ጓንቱ ከቱታው በላይ ነው በውስጥ ነው መሆን መቻል ያለበት በውስጥ ምክንያቱም ቱታው እዚህ ላይ አሁን ይሄ ቱታውን በላይ ብናረገው ለምሳሌ እንደዚህ ብናረገው ፉሊ እዚህ እጃችን አካባቢ ላይ ኬሚካል ስንቀላቀል ከውሃ ጋር ምናልባትም ርጭት ስናካሄድ በርካታ የኬሚካል ፍሳሾች እዚህ ላይ ይቀርባል። ስለዚህ በቀላሉ ተነካክተው ወደ ሰውነቱ ሊሄዱም ይችላል። ለማድረግም ከባድ ነው የሚሆን። ነገር ግን ይሄኛውን በውስጥ ካደረግነው ይሄኛውን ቱታው በውስጥ ሆኖ የእጅ ጓንቱ በላይ ከሆነ በተለያየ አጋጣሚ እዚህ አካባቢ ላይ የሚኖረው ኬሚካል ኢሚዲየትሊ እንደተገናኘ አንደኛ ነገር በቀላሉ ያለው ፈሳሽ ነገር ወደ ጨርቆ ጋር ተያይዞ አይቆይም። በርከት ያለ ፈሳሽም ከሆነ ምን ይሆናል? ወደ መሬት ይፈሳል አይደል? ከዛ ባሻገር ያለው እርጥበትም በቀላሉ በፀሐይና በንፋስ አማካኝነት ይደርቃል። ስለዚህ እዚህ አካባቢ ላይ ጥንቃቄ መደረግ ያለበት የእጅ ጓንቱ መደረግ ያለበት በላይ እሱ ብቻ ሳይሆን ይችኛዋን ደግሞ መጨረሻ ላይ በተለያየ አጋጣሚ ከዚህ አንዳንድ እርጥብ ነገር ፈሳሽ ነገር መጥቶ በውስጥ ገብቶ እጃችን ላይ ኮንታሚኔት እንዳይደረግ ይችን በብር ማሳዣ ፕላስቲክ እናረጋታለን። እንደውም አንድ ወረዳ ላይ የሰጠን አርሶ አደር ኮሜንት ወይም አስተያየት ምንድን ነው ይህን ስጡን እንጂ አለ በየቀኑ የብር ፕላስቲክ እየገዛሁ እየጣልኩ አልጨነቅም። ትንሿን ነገር እንደዚህ አሳጥፍ ማስትሽ አለ አይደል? ማስትሹን በውስጥ በኩል አሳጥፌ አሰፈዋለሁ። ስለዚህ እንደዚህ ታጥፎ ይለየዋል በቋሚነት ማለት ነው። ስለዚህ ሲታጠፍ እንደዚህ ሆኖ ሳይሆን በውስጥ በኩል ተደርጎ ቀጥታ ላይ አሁን መጨረሻ ላይ ሙሉ አልባሳት ስለምንሰጣችሁ ስራ ከመስራታችሁ በፊት ሱሪ ላይ የሚደረጉ እነዚህ ላስቲኮች አሉ። ፕላስቲኮቹ ጠባቧን እናረገና አጥፎ በውስጥ በተመሳሳይ እንትን እንዲሰፋት ይደረጋል። ከተሰፋ እዛ ላይ ምን ያደርጋል? ወስዶ ንቅ ያደርጋል። ከላይ የሚመጣም ነገር ከሆነ በቀው ነገር ድርጭቱን ሲያካሄድ ቆይቶ ድርጭቱን ሲያካሄድ ከቆየ በኋላ የግድ ምሳሌ ሊበላ ሊሆን ይችላል። ምናልባትም እሱ ብቻ ሳይሆን አዎ ጃቢጣ ነው አይ የተለየው ካካሄድክበት አካባቢ ሊወጣና ሌላ ቦታ ላይ ንጹህ አየር ወዳለበት ላይ ሆኖ ውሃ አዘጋጅቶ ምን ያደርጋል? እጁን በሳሙና ጓንቱን ያጥባል። ካጠበ በኋላ ቅድም ባልኳቸው ፕሮሲጀር መሰረት በሙሉ ሁሉንም አልባሳት አውልቆ ኮፍያውን፣ መነጽር፣ የአፍ ማስክ፣ ቱታ ጓንትና ማነው ቦትና ቱታውን አውልቆ የእጅ ጓንቱን ያጥባል። ይህን አጠባ እንዳጠናቀቀ ምንድነው የሚያደርገው? እስቲ ቀጥል ፕሮሲጀር። ኮፍያውን ያወልቃል። ከዛ መነጽሩን አወለቀ አይደል? መነጽር በአጋጣሚ ስለሌለ መነጽሩ እንዳወለቀ ኮፍያው አለቀ። ከዛ ወዴት ሄደል? ወደ ቦት ሄዳል። እዚህ ላይ ጥንቃቄ መደረግ ያለ ይችኛዋን ጭምር ያወልቅና እንደ ያለውን አጥቦ
نسو بوتالي إنا بميدر بوتالي نامسك الله تبا يه كيميكالو چون سننا قواغوز تا مغازن غستن وين وده ممسالي عن راسفاتر كدن بچالي مدو يسرارم خورتي غزة كغزة بوهالا ለሚቆጡ ማሳ ድረስ ረጭት እስከሚያከይል ድረስ ጥንቃቄ ማድረግ ያለባችሁ ጉዳዮች አሉ። እሺ ምንድነው የሚመስሏችሁ እስኪ? አመንም እናላቆ የመጀመሪያው ነው። በሰዓት ቢያንስ የኬሚካሉ ወይም በእንግሊዘኛና በአማርኛ የተጻፈ መሆኑን መረጋገጡ ሲደመር ደግሞ የሆነች መክፈቻዋ ላይ እንትናልች አርማ የመሰለች ማለት ነው እሷ መኖሯን ማረጋገጥ አለብን። ምክንያቱም ይሄ ቢያንስ በፌደራል ወይም ደግሞ በግብርና ሚኒስቴር የተረጋገጠ መሆኑን የሚያሳይ ነገር አለው። አርፋደሩ ይገዛል ብቻውን ያለ እቃ ወይም ያለ ማሰሪያ ያለ ፔስታል ወር ያለ ካርቶን ብቻውን ከያዘ በኋላ ከምግብ ነክ ነገሮች ጋርም ቀላቅሎ ከስኳር ጋር ከሳሙና ጋር ከዎች ጋር ማቀላቀል መቻል የለበትም። በሚጭንበት ሰዓት ላይ ለሹፌሩ በመንገርና በማሳወቅ እኔ ገዛሁት ኬሚካል ነው ከምግብ ነክ ከሆኑ ቀዎች ጋር የሚቀላቀል ከሆነ ፈሶ ቤት ከወሰድን በኋላ ስናስቀምጥ ቀድም እድሜ ያለም እንዳለው ህፃናትና በተለይ ሴቶች በተለይ ህፃናት ከመይደርሱበት ቦታ ላይ የመኖር ያካይ ከሆነ ቦታዎች ላይ በተለይ መንገድ ማስቀመጥ መቻል አለበት። እናንተ አይታችሁ ታውቁም ተፈጸረ ተባለ ለናብሳኮ ብቻ የተዘጋጀች ተሰበረች ናብሳኮ ባህር ያላቸው አሉ ተዘጋጅ ተቆጫሉ እነሱ ቀጥታ መርጨት ይችላል። ሁለተኛ ጠጣ እንክብሎችን ለእንክብሎች ስለይታ ያስፈልጋል። በመጋዘን ውስጥ ስንት እንደሚቀመጥ ይታወቃል እሱ ማለት ነው። አራተኛ በልኩ ተዘጋጅቶ የተዘጋጁ ኬሚካሎች አሉ። ለዚህ 20 ሊትር ውሃ ምን ያህል እንደሚገባ አሷን ቀጥታ ቆርጣችሁ መክፈት ነው። ስሌት የሚያስፈልጋቸውን በዛ ልክ አለ። ያን ስሌት እንዴት እንደምንሰራ በደንብ በተግባር ነው ያለን። ስለዚህ ያን ስሌት ከሰራን በኋላ እንዴት ነው ፀረ ተባዮችን መለካትና ማዋሃድ የምንችለው? ሶስት መሰረታዊ ነገሮች አሉት። አንደኛ መዘጋጀት። እንዴት ነው የምትዘጋጁት? ፀረ ተባይ ለመለካት ስትል ከትራንት ጀምሮ ብዙ ነው የተማርነው። መዘጋጀት ከራሳችሁ ጀምራል። መዘጋጀት በአልባሳት ሊሆን ይችላል፣ በማንበብ ሊሆን ይችላል፣ የአካባቢውን ሁኔታ በማየት ሊሆን ይችላል፣ መከላከያ ልብሶችን በመልበስ ይሆናል። መዘጋጀት ከዚህ ጀምሮ። ሁለተኛ መለካትና ማወቅ። ሶስተኛ እንዴት ነው የሚዋሃድ? ዱቄት እንዴት ነው የሚዋሃድ? ካለ ልምድ አንተ ይሄ ቃው ነው እንዴት ነው የምታዋሃደ? ዱቄት ዱቄት ረስተህ ታውቃለህ? ማንኮዚም ረስተህ ታውቃለህ? ዱቄት ዱቄት ረስተህ ታውቃለህ? ረስቻለሁ። ዱቄት ካለ ልምድ እስኪ እንዴት ነው የምታረገው? አሳየኝ። ምን አይነት ከለር አለ? በአራት ይከፈላል ኬሚካል። ምን አይነት ነው? ስለዚህ በአራት ደረጃ ይከፈላሉ። ምን አይነት አልባሳት መልበስ እንዳለባችሁ ይሄ ነግራችሁ ዝግጅት ላይ ናችሁ ገና። አንደኛ የአየሩ ሁኔታ ማየት፣ ሁለተኛ የአደጋ አልባሳትን በትክክል መልበስ፣ ሶስተኛ ከጸረተባዮቹ እቃ ላይ መረጃውን በደንብ ማንበብ። ለምንድን ነው? ለአረም ነው? ለፈንገስ ነው? ለተባይ? መርጨት ያለብንን ቦታ እና ስፋት ስሌት መስራት። ስሌት ካሁን በኋላ አትቀርም የትም ቦታ ስሌት ትመጣለች። ያላችሁ ኬሚካል ግማሽ ሊትር አንድ ሄክታር ነው። እቺ መርጨት የምትችለው ለግማሽ ሄክታር ስለሆነ ይሄ ኬሚካል በሄክታር አንድ ሊትር ነው የሚፈልገው እንበል።
ይሄ ኬሚካል ለአንድ ሄክታር ወይንም ለ10 ሺህ ካሬ ሜትር 1 ሊትር ነው ይፈልጋል። እናንተ መርጨት የምትፈልጉት 1 ሊትር 1 ሄክታር ላይ ነው። ስለዚህ ያላችሁ ግማሽ ሊትር ነው። መርጨት ትጀምራላችሁ ነው ይችላል። ወደም ይወሰዳ ከፈታ ይጀምራል። እቺ 3 ጊዜ ተለቅልቃ ትከተታለች። ከዛ ከነቀነቅ ነው በኋላ አይታችኋል ረግቶ የመዝጋት እንትኑ በጣም እንትን ይያለ ነው ይላል። ያለበለዚያ እዚህ ውስጥ እንበጠብጣለን ካላችሁ ይጓጉል። አብዛኛውን ማለት ነው መድኃኒቱን አርጎ ውሃ በላዩ ላይ ይጨምራል ወይንም ውሃውን አርጎ መድኃኒቱን አርጎ መርጨት ነው የሚለው። ከዛ ይፈልፋቸው። ከዛ ይሄን እንደዚህ ካደረግን በኋላ የቀረውን ውሃ ሞልተን ወደ ርጭት እንቀበላለን። አረጋለ ድንጋይ ላይ ወይንም በአፍ ለመፈት እንሞክራለን። እሱ ከስሌቷ ጋር እቺ ድንጋይ ላይ ስንመታት ሰፋች። ከሰፋች ሌላ ችግር ነች። አሁን ቅድም የሰራነው ስሌትና አሁን የሚተፋው ይለያያል። የገባችሁ ነው አይደል? ስሌቷ ለብ ስለሰፋች ወይንም ሲደፈን ሆነ በቁልፍ ማስያዣ በመናምን እንደዚህ እንደዚህ አርጎ ለመክፈት የሚሞክሩ አርሶ አደሮችም አሉ። ስለዚህ ያ እንዳይሆን መጀመሪያ በደንብ መንገበት ከዛ በኋላ እዚህ ጋር ያለው ነገር ከጫረሳችሁ በኋላ አስደታችሁ መጋዘን ተጨምረን ማለት እንትኗን ያት በለካቷ እንዴት እንደሆነች ፕራክቲካል እዚህ ጋር ይሄ እዚህ ዘንግ ላይ የምትነጠፈውና እንዴት ስታረጉት እቺ ወደ ላይ ወደ ታች ይያለች ዋው እንዴት የምትመታው ነች ዋው ተቆመው ነው መንፈሷን ተቆመው ላይ ተቆመው ላይ እንደዚህ ነው የምትሰጠው አንገት ነች። ከዛ ከፍዚክ ስታረጉት ዋው እንደዚህ ሞኒ ለፈና ሞባይል ሞኒ እዚህ ሞኒ ለምን እንዲህ ሰፍታ ነው እንደዚህ ካረጋችሁ ባንድ እንትን ነው የሚመጣው። ልዩነቱን ላሳያችሁ ረጭቺ ግን አሁን እንደዚህ ሆነ እንዴ ነው ምድረጩ አገኘን። ስለዚህ ይሄኛው እንዲማም ተጣጣው እንዲም ሆነለ ተጣጣው እንደዚህ ነው ያለው። እቺ ነው ያዘች ታዩዋን ታዩዋን ይዘ ይሄን ያሽከረከረ ተጣጣው ሳድለት ቦታው ማለት እንደዚህ አሁን ያዘቀየ
ግን አይለመረጠ? አዎ። ስብዛ ግን መርጦ ይያለ አከካዱና አጀማምሩ ደና ነበር ሲጀምሩ ደና ነበር። ግን ኋላ አከካዱ እንተናልና በመጨረሻው ሰዓት እንደውም አግዳሚ ነው ቆረጠው ደሞም በእያንዳንዷ በየቁጥሯ ላይ ታየች እንት ነው። ይሄም ደሞ ባለበትና በተገኘበት አካባቢ እንዲያዩ ልፍ ይያሉ ነው እንጂ አሁን እንዳለችን ቆጥረን ተደረስነው ነው። ምንና ምን ስንት ሀገር እንደርሳለ ስንት ሰው ወጦ ነው ያንም ይደርሱ ምንም እንኳን ዝግዛግ እንትልል በቃ ስተት ነው። ምክንያቱም አገባው ደና ነበር አንድ ህሉን በጣም ረከረከ። አሁን ለምሳሌ ስንዴ ቢሆን ተጎዳ ያን ያ ከተደቀደቀ በጣም አስቸጋሪ ነው። እናም ሆኖ አቅጣጫውን ወደዚያ ሄዶ ተመልሶ እዚህና እንዲና እንዲያለ እዚህ ወዲያ ያለው እኮ ቀረ እዚህ ወዲያ አልደረሰም ማለት ይችላል። እና ስለዚህ ያው ስተት ነው። እዚያች ድርሶ እዚህ ነበር መምጣት ያለበትና ቀጣ ነው አሁንም ሽቅብ ይመጣ እና ይሄ አሁን ለቀጣይ አንተ ማድረግ የሚገባ ተነስተሃል እዚያ ድረስ እዚህ መጣህ እዚያ ድረስ እዚህ ቀጣ ሰዓት ወጣ ዳሮች እንደቀሩ እንደተባለው ስልጣናው ላይም እንደተሰጠ ነው የተወሰነ እንደቀሩ ተመልሶ ሄዶ መጥቶ ሁሉን ለማካተት የሚደረገው እንትን አልተከቀደም ተከተሉን አልተከተልከም ዝግዛግ ነው የመረጠው የአሰሳ ንድፍ አይነት ከዛ በኋላ ምልክት ካረገ በኋላና ቼካል አድርጎ ስራ እንደጀመረ አውቶማቲካሊ ዝግዛግ ሆነ ወደዛ ሄዶ መመለስ ሲገባው ከመነሻው አቅጣጫው ነው ወደዚህ የሳተ ሳካቢ ላይ መስተካከል አለበት። በተለይ እንደው እና አሁን ይሄ እንደ ርጭት ሰጪ አገልግሎት ያንዳንድ አርሶ አደር ማሳ የሰፈር ብቻ ሳይሆን ቀበሌውንም ከአራቱ የንድፍ አይነቶች የተሻለውን አንዱን መርጠን አሳሳ ስናካሄድ አሁን በገሸቻለ በጀመረው አግባብ መሰረት አይደለም የቀበሌው ማሳሳሳሪያ የሁለት የሶስት አርሶ አደሮች ማሳ ለማድረግ ያስቸግራል። ስለዚህ አሁን ከክፍል ወጠን ፕራክቲካሊ በማሳ ላይ እናንተም እንዳያችሁት እንደታዘባችሁት የምንማረው ነገርን በተግባር ካላየ ነው ወደ ተግባር ስንፈጽመው ትንሽ ሊያስቸግር እንደሚችል ከየቻለ መማር ይገባናል። ስለዚህ በተለይ አሁን መደገም የቻለ የለበትም ብዬ ማስበው አንደኛ ነገር የመረጥነውን የንድፍ የአሰሳ አይነት በተገቢው መንገድ ለመፈጸም ዝግዛግ ከጀመር ከዚህ እንደድና ወደዛ እንሄዳለን። እንደገና ዳር ሳንደርስ ትንሽ እንመለሳለን። እዚሁም ጫፍ ሳንደርስ መልሰን በገባንበት ነው መውጣት መቻል ያለበት። ሁለተኛው እንዷን በቀሎ ብሄርንባት ሁሉ ማየት መቻል የለብንም። የቻለ ላይ የታዘብነው ክፍተት እሱ ጋር ነው። አሁን የተወሰነ 10 ሜትር ከሄደ በኋላ ቁጭ ብሎ አንዷን በቀሎ ይመርጣል፣ ምልክት ያደርጋል። እዚያ አካባቢ ሊቀጣሉ አካባቢ ላይ እንቁላላ አለ የለም፣ ሙሽሬው ላይ ትሉ ውስጥ ላይ አለ የለም የሚለው ነገር ቼክ ማድረግ አለበት። ከዛ ባሻገር መሬት ቁጭ ይልና አፈሩ አካባቢ ያለውን ነገር እያየ ነበር። እሱ አካባቢ በማየት ምናምን በኩል ብዙ ችግር የለበት፣ ቀሎውንም ጉዳት እየጨመረ ነው የሚሄደው። እነዚህ አካባቢ ያሉት ነገሮችን ካስተካከለ ያው አልባሳት አካባቢ ላይ ሲለብስ ጥሩ ነው የነበረው። ሲዋልቅ ደግሞ ሲያጠናቅቅ ምንድን ነው ያያችሁታል፣ መጀመሪያ ላይ ጓንቱ ነው ያለቀና እያንዳንዱን ስንለብስም ፕሮሲጀሩን ተከትለን ኮት አልባሳት እንለብሳለን። ከዛ ዘውቅ ይብቃ ከክስም ነው አመሰግናለሁ። እኔ የመጣሁ ከመቃር ለጋዲስ ቀበሌ እድሜ አለም ከፋል እባላለሁ። ያው ወደዚህ ተመርጬ ስመጣ መጀመሪያ በህዝብ በኋላ በአመራሮች ነው የመጣሁት። ስመጣ ዋናው አላማ የርጭት አገልግሎት ሰጪ ነው ተብዬ የመጣሁ እና ይሄ ስልጠና በዋናነት እኔ እንደተረዳሁት በጣም አስፈላጊና አስፈላጊ እንደሆነ ነው የተረዳሁት። ምክንያቱም ከኛ ከአለማዋቅ የተነሳ የሚመጡ ከፍተኛ የሆኑ ችግሮች አሉና ስንረጭ በባዶ ቦዲ ነበር የምንረጭ እና በሰው አካል ላይ ከፍተኛ የሆነ ጉዳት እንደሚያመጣ ተረድተናል። አሁን ከዚህ ስልጠና ላይ
ላይን ለካንሰር መጋለጥ ለሌላ ለቲቪ ለተለያዩ በሽታዎች እንደምንጋለጥ ከፍተኛውን ትምህርት ተሰጥቶን ይሄን ተረድተናል። ሲደመር ለቀጣይ ለሰብሉ እንዴት መረጨት እንዳለበት በምን አግባብ መረጨት እንዳለበት በሰፊው ተረድተን እኔ በጣም በገባይ ልክ ይሄ ነው ማለት አልችልም ነገም ወርጀው ለማህበረሰቡ የማስረዳው ስተምድርስ ጉጉትነት አለኝ። ምክንያት ሰው ባለማወቅ ብዙ በሽታዎችን ስለ ፈጠረበት ይሄደ ስለሆነ ከዚያ ለመከላከል በጣም ጉጉትነት አለኝ። ምን ለማለት ፈልጌ ነው? ከአልባሳት ጀምሮ ሲነሄድ ደረጃውን ጠብቆ መጀመሪያ ከቱታ መልበስ ጀምሮ የተማርነው ቱታ እንለብሳለን ይቀጥላል። ላይና ላፍ ማፈኛ መነጽር ካገኘን በኋላ ባርኔጣ እንለብሳለን ይቀጥላል። ቦታችንን ለብስና ቀጣይ ጓንታችን ከዚያም አወላልቃችንን እጃችን እንዳይነካ ማለት ነው ኬሚካል ቆዳችን ላይ አርፎ እንዳይጎዳን ማለት ነው። ይሄን ትምህርት ሁሉ ወስደናልና ይሄን ወስጄ ለማህበረሰብ ለማዳረስ ይሆነ በጣም እኔ ቸኩያለሁ ብላ አልስሳት ያልና ይሄ ነው ከዚህ ስልጠና የተረዳሁት። የኬሚካል መሳሪያዎችን አጠቃቀም የኬሚካል መሳሪያዎችን ደግሞ አጠቃቀማቸውን እኛ በዘመድ ልማድ ምን ነው ነበር ዝም ብለን ነበር የምንጠቀም። ምክንያቱም ሶስት ወንፊት አለው በሰብ ላይም በተባይ ላይም ምንረጭ ዝም ብለን ተመሳሳይ የሆነ ነበር። አሁን በተመሳሳይ በዚህ አይነት መረጨት እንደሌለበት ከፍተኛ የሆነ እውቀት ተሰጥቶናል። ምክንያቱም ለሰብሉ ምንረጨው ስንጥቅ የሆነች ነገር አለች በዚያ ስንረጭ ቀጥታ አይሳትም መድኃኒትም አይባክንም። ያኛው ደግሞ ለዚህ ለእንትኗ ለተባው የምንረጨው በጣም ጥቃቅን ሆነ እንደ ጢስ ነገር መሰል የሚወጣው ሆኖ ክብናት እና በዚያ ሲረጭ ልክ የሚሳት ነገር የለው በቀጥታ ለሁሉም ተደራሽ ይሆናልና ይሄንን ሙቀቱን ለመስጠት በጣም ጉጉትነት አለኝ እኔ እንዲው ደርሽ እዚያ እንዲው እስተምናገር ቸኩያለሁ።